ትምህርት ቤቶች በዚህ መጪው መከር ትምህርት ቤቶች ምን መምሰል እንዳለባቸው እንዴት ነው የሚወስነው? በአካል ለመማር ያቀዱ የተማሪዎችን ብዛት በማወቅ ይጀምራል። የተማሪዎቻችንና የሰራተኞቻችን ድህንነት እያረጋገጥን በተቻለንን ያክል በአካል ትምህርት ለመስጠት ሚዛናው መሆን እንፈልጋለን። ሁሉም ከኪንደርጋርተን እስከ 12ኛ ክፍል ያሉ ተማሪዎች በሳምንት ቢያንስ 2 ቀናት በአካል እንዲማሩ የሚል ግብ አለ። ይህ አስፈላጊውን አካላዊ መራራቅ ተግባራዊ ማድረግና የትምህርት ቤታችንን ህንፃዎች ስፋት ግምት ውስጥ ያስገባል። ሆኖም ግን ለቤተሰቦች 100% የመስመር ላይ ትምህርት አማራጭ እንሰጣለን። ይህ ተማሪዎቻቸውን በመስከረም ወር ወደ ትምህርት ቤት ህንፃ ለመላክ ዝግጁ ላልሆኑ ቤተሰቦች ነው። ባለፈው ሳምንት ቤተሰቦች የ2020 መከር የትምህርት ዕቅዳቸውን እንዲመርጡ ለሁሉም ቤተሰቦች መጠይቅ ልከናል። ከፊል ጊዜ በአካል